ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ በአዲስ ቪዲዮ እና በጠቃሚ ቪዲዮ ላይ ተገናኘን ነው። የዛሬ ቪዲዮ ላይ ይዤላችሁ የመጣሁት የማር ጥቅሞች ነው። ማር ምን ሰውነታችን ላይ ምን ያጠቅማል የሚለውን ነገር ነው ይዤላችሁ የመጣሁት። እንግዲህ በመጀመሪያ ይዤላችሁ የመጣሁት የፊት ማጽጃ ማር የፊት ማጽጃ ነው። ማለትም ማር ያለው ንጥረ ነገሮች ጸረ ኦክሲደንትስ ጸረ ተባይና ጸረ ባክቴሪያ ነው። እሱም እንግዲህ ብጉርን ያጠፋልናል ማለት ነው እና ቀኑን ሙሉ ቆዳችን ላይ እርጥበት እንዲኖረው በሚያደርግበት ጊዜ ቆዳችንም ይከፍተዋል ማለት ነው። ከዛም ጥቁር ነጠብጣቦችንም ያስወግድልናል። እንግዲህ ማር በጣም ብዙ ጥቅም ነው ያለው። ቀጥሎ ደግሞ ማር ቆዳችን ላይ አዘውትሮ መጠቀም አምሮችን ላይ ውጤት ያስገኛል። እንዲሁም ደግሞ ጤናማውና ወጣት እንድንመስል ያደርገናል ማለት ነው። እንዲሁም የሚያበራ ፊት ወይም የሚያበራ ቆዳ ነው የሚኖረን። ለሰውነታችንም ማር ብንጠቀም እንግዲህ በጣም ጠቃሚ ነው። ረጅም መንገድም ሊወስድብን ይችላል። በአንድ ጊዜ አይደለም ለውጥ የምናየው ማለት ነው። እንግዲህ ይሄንን በተጠቅመን ቆንጆ ፊትና ንጹህ ቤት ውስጥ ማግኘት በመንችለው ነገር የጠራ ፊት እንዲኖረን ነው የምመክረው። እኔ አሁን ብዙ ጊዜ እየተቀባውስ ነው። መጀመሪያ በደንብ ደግሞ ለውጡ ለልይ ብዬ ነው እኛ በአካልም ይዤላችሁ የመጣሁት። ግን እስካሁን ድረስ ባየሁት ላይ በጣም ለውጥ አለው። በዛ ላይ ደግሞ የለሰለሰ ፊት ሰውነት እንዲኖረን ነው የሚያደርገው። በጣም ተመችቶኛል። እኔ እንግዲህ የበለጠ በጣም ከሌላው ስክራፕ የማር በጣም ነው የወደድኩት። ምክንያቱም ምንም ፊታችን ላይ የሚያመጣብን ነገር የለም። ምንም ጉዳት የለውም። እስካሁን ድረስ ጉዳቱን አላየሁም። ለተወሰነ ጊዜ እየተጠቀምኩ ነው። አሁንም እንዳልኩት በደንብ አይቼው ደግሞ በራሴ ቪዲዮውን ይዤላችሁ መጣለሁኝ። እስከዛ ግን እንዳጋራችሁ ወይ ደግሞ ከኔ ጋር እኩል ጀምራችሁ ለውጥን ለማየት ለምትፈልጉ ነው ይሄንን ቪዲዮ ይዤላችሁ የመጣሁት። ማር እውነት በጣም ለሰውነታችን በጣም ቆንጆ ነው። እንዲሁም ለፊታችን ደግሞ በተለይ እንዲያጠራልን ልጅ እንድንመስል እንዲሁም ደግሞ ፊታችን ቶሎ እንዳይሸበሸብ ይረዳናል እና እኔ መክራችሁ እንግዲህ እንድትጠቀሙት ነው። በዛም በመቀጠል ደግሞ ማርን ከተቀባን በኋላ ኖርማል በንቀባው የሚመረጠው የተፈጥሮ ማር ነው። እኔ አሁን የምቀባው ይሄ የተፈጥሮ ማር አለ ያልታሸገ ማር ወይም ደግሞ የተፈጥሮ ማር ተብሎ የሚሸጠውን እሱን ብንገዛው ጥሩ ነው። ከዛ እሱን ገዝተን ነው ተቀብተን በደንብ ፊታችን ላይ አሽተን መጀመሪያ ቢቻል ለብ ባለ ውሃ ፊታችንን መታጠብ በጣም ለብ ባለ ማለት በጣም ማያቃጥል ማለት ነው በትንሽ ለምን የፊታችንን ቀዳዳ ይከፍተዋል። ከዛም በኋላ ያንን ማር ስንቀባው ደግሞ ማሩ ወደ ውስጥ እንዲገባ ይረዳናል ማለት ነው። ከዛ ያ ማር ከተቀባን በኋላ በደንብ ማሳጅ ማድረግ ከዛም በመቀጠል ደግሞ ለ15 እስከ 20 ደቂቃ ቆይተን መታጠብ ቢቻል እንደ ስቲም ብንጠቀሙ ጥሩ ነው። ስቲም ካለን ትንሽ ሞቅ እንዲለን ፊታችንን አሪፍ ነው። ምክንያቱም ወደ ውስጥ ይገባልናል። ከዛ ስንታጠቡ የእውነት በጣም ቆንጆ ነው። ለውጥ በጣም ታያላችሁ። ግን በአንድ ጊዜ የሚያበራ አይነት በአንድ ጊዜ ለውጥ ሲጀመር ማንኛውም ነገር በአንድ ጊዜ ምንም ለውጥ አያሳይም እና ብዙን ጊዜ ደግሞ የምትቸወዱት እንደዚህ ቪዲዮ ሰርተሻል ግን በአንድ ጊዜ አይለቅም። አንድ ጊዜ ተቀቡታላችሁ ወይም ደግሞ ሁለተኛው ጊዜ ላይ ለውጥ ማየት ትፈልጋላችሁ። ግን አይደለም በጣም ተደጋጋሚ መጠቀም ነው ያለብን። በአንድ ጊዜ ምንም አይነት ለውጥ አያመጣም። ለዛ ተደጋግሞ መጠቀም ነው ያለብን። ማርን እንግዲህ ቆዳችን ላይ ብንቀባው እንኳን አይደለም ለፊታችን ከፊታችን እኩል አንገታችንን በዛውም ልክ ደግሞ ሰውነታችንን የምንችለውን ያክል ገላችን ልንታጠብ ስንል ብንቀባው ቆንጆ ነው። በተለይ ደግሞ ሰውነታችሁን ከከበዳችሁ አንገታችሁን ከፊታችሁ እኩል ብትቀቡት እመክራችኋለሁ። ምክንያቱም ፊታችንና አንገታችን ያለውን ከለር ልዩነት አያመጣም ማለት ነው። አንዳንድ ጊዜ ፊታችንን ክሬም እንቀባለን ከዛም በኋላ አንገታችንን አንቀባውም እጃችንን አንቀባውም። ከዛ ምን እንሆናለን? ፊታችን ብቻ ይጠራ ወይም የነጣ ይሆናል ማለት ነው። ከዛ ምን ይሆናል? አንገታችን እጃችን ደግሞ የጠቆረ ነው የሚሆነው። ሁለት አይነት ከለር ነው የሚኖረን ማለት ነው። ስለዚህ ፊታችንንም አንገታችንንም እጃችንንም ይሁን አንድ አይነት ከለር በተቻለ ሁኔታ አንድ አይነት ከለር እንዲኖረን ነው ማድረግ ያለብን። በዛ ላይ ደግሞ ይሄ ክሬም ስንቀባ ራሱ በጣም የሚያቀላ ባንቀባ ጥሩ ነው። ምክንያቱም እነዚህ ሳይድ ኢፌክት ይኖራቸዋል ማለት ነው። እኔ አሁን ክሬም ሲጀመር የታሸገ ክሬም እኔ ፊቴን አስነክቼው አላውቅም። እውነቱን ነው የምነግራችሁ። ቤት ውስጥ ባለኝ ነገር ነው ራሴን መንከባከብ የምፈልገው። ምክንያቱም የታሸገ ነገር አላውቀውም በምን እንደሚሰራ። ዝም ብሎ ዛሬም ተነጣፈ ሳይሆን በቃ የሆነ ነገር አያጣውም ማለት ነው። እና በስለ ግን ከቻላችሁ ንቀባለን አይ አይሆንም ካላችሁ ደግሞ አይሚን ምንድነው የታሸገውን አትቀቡት ከዚህ ሲቀጥል ደግሞ የሚያቀላውን አትቀቡት እውነት በጣም ፊት ያሳሳል የሚያቀላው ማለት እኮ እግዚአብሔር ስጦታ ማንሳት ማለት ነው ይሄ ደግሞ በጣም በእግዚአብሔር እጅ የተፈጠረውን ሲጀመር በፈጣሪች ነውር ነው አይደረግም የሚያቀላ በፍጹም ፊታችንን ይጎዳዋል ከዛ ምን ይሆናል ፊታችን ይሳሳል ያቃጥለናል ፀሐይ ላይ መሄድ አንችልም በጣም ብርሃን ራሱ እውነት ይከብዳል ለምን ምክንያቱም የሚያቀላ ነገር አይሆንም ምንድነው መሆን ያለበት የሚያጠራ ነው ፊት ለፊት ቆንጆ የሚሆነው የሚያጠራ የጥቆረ ቦታውን የሚያነጣ ነው እንጂ መሆን ያለበት ምንቀባው ነገር ይሄ ቀይ እንዳረገን ከራችንን እንዲለውጠው በፍጹም ማን ያልመክረም እውነት ነው አልመክረም ምክንያቱም በጣም ጉዳት አለው ይሄን እንግዲህ በጣም ተጠንቀቁ ነው ምላችሁ እንግዲህ ሶሪ ከእንትን ካልኩኝ ግን እኔ ያለኝን ብዙ ነገር ጋር ያነበብኩትን ሪሰርች ያደረኩበትን ነገር ነው ይዤላችሁ መጣሁኝ እንደምታቁኝ እንግዲህ ብዙ ጊዜ ነግራችኋለሁኝ እኔ ብዙ ዌብሳይት ላይ አይቼ ነው በጣም ብዙ ጥሬ ነው ማመጣላችሁ ቪዲዮ እንጂ ከመሬት ተነስቼ አይደለም ራሴ ሞክሬ ነው ካነበብኩት ከተማርኩት እና ብዙ ካልኩት እኔ ራሴ ላይ ሞክራለሁኝ ከዛም በኋላ ነው ለእናንተ ማቀርበው ስለዚህ እኛ ደግሞ ቤት ውስጥ በማዘጋጅተን እንደዚህ መቀባት እየቻልን ከውጭ ክሬም ገዝተን እንደዚህ ባንቀባው ጥሩ ነው እላለሁኝ በዛ ላይ ደግሞ እንከዛልን ካልን በጣም ጥንቃቄ በጣም እናድርግ እናንብበው ይሄ ነገር እንዴት ነው የሚያረጋን ፊታችን ያሳብናል እንደሚል ነገርን በደንብ እናስተውል ነው የሚለው እንግዲህ አንድ ሰዎች ፀሐይ ላይ መሄዱላሱ እስከሚከብዳቸው ድረስ ለማቅላት ብቻ እንደዛ ያረጋሉ ግን ቅላትን እንደዚህ አሁን እጃችን ሳይቀላ ፊት አንገታችን ሳይቀላ ፊታችን ቢቀላ ትርጉም ያለው አይመስለኝም ለዛ እንግዲህ እኔ መመክራችሁ የታሸገ ነገሮችን የሚያቀላ ነገሮችን ባትጠቀሙ ቆንጆ ሆነላለው እንደዚህ እንደነማር ከዛም በመቀጠል ደግሞ በጣም የወደድኩት አንድ ክሬም አለ አንድ ስክራፕ ማለት ነው እና እሱ ምንድነው ማርና እርድን በመቀላቀል መንጣት የሚፈልግ ሰው ማለት ነው አሁን አይሆንም ቀላልሎራው ወይን ደግሞ መንጣት የሚፈልግ ሰው ማርና እርድን አንድ ላይ አድርጎ ይቀባ እውነት በጣም ለውጥ ያለ ግን ምንድነው ይሄንን ክሬም ከቻለን በሳምንት መቀባት ካልቻለን ደግሞ በ10 ቀን መቀባት በጣም ከተመቸንና መቀባት ደግሞ ተካለን በሳምንት 2ም ብንቀባው ምንም ጉዳት አይኖርም ምክንያቱም ቤት ውስጥ ነው መጠቀም የሚሰራ ነገር ነው ምንም ሳይድ ኢፌክት አይኖርም ምንም ኮሌስትሮል አይኖርም ምክንያቱም እናቀዋለን ያለሁን ነገሮች ለዛ እንደዚህ ብንቀባው ቆንጆ ነው ብዙን ጊዜ ደግሞ እርድም ተጠቀሚው አንቺ የትኛው ነው ምትሉኛላችሁ ከቻላችሁ ይሄ ቅመም የሌለው እርድ ነው መሆን ያለበት ራሱ እርድ ብቻ ማለት ነው እንጂ ከቅመም ጋር ተፈጭቶ አሁን ለምሳሌ ብዙን ጊዜ ለቤት ለኩክም ይሆነን ነገር ምንድነው ቀመም ነው ምናረግበት በቀመም የተፈጨው ነው ምንጠቀመው ማለት ነው እና ለፊታችን ለቆዳችን ግን መሆን ያለበት ቀመም ያለካውን ንጹህ እርድን አይታችሁ ግዙ ኢትዮጵያ ውስጥ ያላችሁ ደግሞ በቀላሉ ዝንጅብሉ ስለሚገኝ እሱን አድርቆ በቡና ማሽን ፈጭቶ መጠቀም ይቻላል ውጭ ሀገር ደግሞ ያሉት እንግዲህ እነሱ ራሱ ያቆታል በፈለጉት አይነት ይገኛል ስለዛ እንደዛ አርጎ መጠቀም ነው እንደዛ ነው መከራውኝ ለዛም እንግዲህ ማርና እርዱን ተጠቅሙት ብዬ መከራችኋለሁ በመቀጠል ደግሞ ፊት የሚያነጥ አይነት ነገር ከፈለጋችሁ ከዚህም በፊት የሰራሁት ቪዲዮ አለ እነሱን ተከታተሉት ወይ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁኝ ስለዚህ የዛሬ እንግዲህ የማር ጥቅሞችን በከፊሉ አይተናል ይሄን ቪዲዮ ደግሞ ከወደዳችሁት ላይክ ማድረግ አትርሱ ለዚህ ቻናል ደግሞ አዲስ ሆናችሁ እንግዲህ ቤተሰብ እንድንሆን ጠይቃችኋለሁ በዚህ ቻናል ላይ የምታገኙት እንግዲህ ጠቃሚ ቪዲዮዎችን ነው በዛ ላይ ደግሞ እቤት ውስጥ ብቻ ሁልጊዜ አወራለሁ እቤት ውስጥ ብቻ ማግኘት በምንችለው ነገር ውበታችንን እንዴት ነው ምንጠብቀው ምን ማድረግ ሳለብን ለፀጉራችን በሚለው ቤት ውስጥ ባለን ማለት ነው ምክንያቱም አንዳንድ ሰው አሁን ውጪ ሆኖ ብዙ ቪዲዮ ይሰራል ግን ምንድነው እኛ ኢትዮጵያ ውስጥ ሆነን ምንም ማግኘት አንችልም በጣም ይከብደናል ይሄን ቅባት ያሳዩናል ግን ምንድነው ያንን ነገር አናገኘውም ለዛ እኔ አሁን ብዙ ጊዜ እዚህ ቻናል ላይ ማቅረቡ ያንን ነገር እንዴት እናገኘዋለን ከመንስ እናገኘዋለን በጣም ሰርች አደርጋለሁ ምክንያቱም ይሄ ነገር በመመቀየር ይችላል እዚህ ባለው ነገር ውስጥ በሚለው ሰርች አድርጌ ከዛም በኋላ ሴ ላይ ሞክሬ ነው ለእናንተም አቀርበው እና ጥሩ ነገር ነው የምታገኙት እንዲሁም የደውል ምልክቷን እንግዲህ አንድ ጊዜ ተጫኑት በየጊዜው መለቃቸው ቪዲዮ እንዲደርሳችሁ የዛሬ ቪዲዮ ይሄንን ይመስላል እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ቻው ቻው ሰላም ሰንብቱልኝ